ያው አብዛኞቻችን ሁላችንም ማለት ይቻላል እንደሰማነው በማህበረሰባዊ ድህረ ገጾችን ተለቆ እንዳየነው እንደደረሰን እንግዲህ በትግራይ በህዝቡም በምድሪቱም ላይ የደረሰው የተፈጸመው ወረራ፣ እልቂት፣ ጥፋት እና ጥቃት እዚህ ግባ የሚባል አይደለም። እጅግ ከፍተኛ ደረጃ ውድመት ደርሷል። ሚሊዮኖች ለረሃብ ተዳርገዋል። ከ60,000 በላይ ምስኪን ምንዱባን ኢትዮጵያውያን ተሰደው በአረቧ ሀገር በሱዳን ለመጠለል ተገደዋል። ስደተኞቹ የሚናገሩት ነገር እጅግ የሚያሳዝን እጅግ የሚሰቀጥጥ ነው። በመንገድ እዛ እስኪደርሱ ድረስ ህፃናት ያዙ አሉ፣ አራስ ያዙ አሉ፣ ደካሞች አዛውንቶች አሉ። በመንገድ ላይ ያዩት ነገር ትራውማ ወይንም የአእምሮ መታወክ ያደረሰባቸው አሉ። ሰው ሲታረድ፣ ሰው ሲገደል፣ ሰው ሲደበደብ እያዩን የተሰደዱት ህፃናቱ ታውከዋል። የአእምሮ መታወክ ደርሶባቸዋል። ብዙዎች ተርበዋል፣ ብዙዎች ተሰደዋል። በአጠቃላይ ከትግራይ ወገን ብቻ ከ50,000 በላይ ሰዎች ሞተዋል። በአጠቃላይ ከወረረውም እንግዲህ ከተወረረውም በአጠቃላይ በዚህ ወረራና የዘር ማጥፋት እንቅስቃሴ ምክንያት ከሁሉም ወገን እስከ 100,000 ሰው ያህል ኢትዮጵያዊ እንዳጣን ኤርትራዊም ጭምር በአጠቃላይ ሀበሻ እስከ 100,000 ሀበሻ ድረስ ተሰውቷል። ይህ ነገር እንግዲህ መቼስ ሰይጣን እንጂ እግዚአብሔር አላመጣውም። በተወሰኑ ሰዎች እንቢተኝነት፣ ስልጣን የኖባይነት፣ ማናለብኝነት፣ አምባገነንነት እንግዲህ ፋሺስታዊነት ነው የአየር ድብደባ የተፈጸመው። የጎረቤት ሀገራት እንድንመርጥ ሰው የገቡት ምክንያቱ ምንም ይሁን ምን በተለያየ አይነት ፕሮፓጋንዳ እና ቢሮክራሲ እገሌ እናድርገዋል እገሌ እናድርገዋል በሚል ምክንያት እንግዲህ ህዝብን በማጋጋል የተፈጸመው ይህ መጋደል፣ የእርስ በርስ ውጊያ፣ የእርስ በርስ ጦርነት እጅግ ከባድ ዋጋ አስከፍሎናል። አሁንም ገና የሚያስከፍለን ነው። እግዚአብሔር አምላክ ምሕረቱን ያውርድልን። የደረሰው ነገር በጣም አሰቃቂ ነው። አሁንም እንግዲህ ለተጎዱ ለተራቡ እርዳታ መቼስ በተገኘው መልኩ እርዳታ ይግባ የሚያስብል ነው እንጂ ራሱን የኢትዮጵያ መንግስት አድርጎ የሚቆጥረው ወይም የሚጠራው አካል እርዳታ ሳይሆን የካሳ ክፍያ መክፈል ግዴታው ነው ማለት ነው። በጦር ወንጀል ተጠያቂ ነው የሚሆነው። እሱም ሆነ አምባገነን ወዳጁ ኢሳያስ አፈወርቂ ከዚህ አይድኑ። ለተዘረፉት ንብረቶች፣ ለወደሙት ተቋማት፣ ለተዘረፉት ንብረቶች ሁሉ፣ ለወደሙት ሁሉ ንብረቶች የካሳ ክፍያ የመክፈል ግዴታ አለባቸው። ይከፍሉማል። የሚያሳዝነው ነፍሱ ነው የጠፋው፣ የሰው ህይወት የጠፋው፣ የሰው ነፍስ የተሰወው ነፍስ፣ ህፃናት ምስኪኖች፣ ያ ሁሉ ቤተሰብ፣ ያ ሁሉ መድኃኒት አጥቶ የተቸገረ የሞተ ህመምተኛ፣ ያ ሁሉ የተራበ ህፃን፣ አራስ፣ በሽተኛ ነው የሚያሳዝነው። አሮጊቶች ያለቀሱ የተደፈሩ፣ ያ ሁሉ ወንድ እንግዲህ ሰማይ ምድር ጠባው የት የሚገባበት ያጣው ህዝብ ነው የሚያሳዝነው። የፈሰሰው ደም የሞተው ህዝብ ነው የሚያሳዝነው። የደም ካሳ የለም። እንግዲህ ፍርድ ከሰማይ ነው። በማይካድራ የተፈጸመው ነገር እጅግ አስለቃሽ፣ እጅግ ዘግናኝ፣ ልብን የሚነካ ነው። አማራ ተገድሏል የሚል ዜና ነው እንግዲህ መንግስት ነኝ የሚለው አካል ያወጣው እንደተለመደው። ከትግራይ በኩል ደግሞ ያለው መግለጫ ትግሬውን እንዳለ አርደው ከተማውን አሯቅተው እነሱ የሚፈልጉትን ህዝብ አምጥተው እያሰፈሩበት ነው ያለው። ገለልተኛ አካል ያጣራ የሚል ነው ያለው። መንግስት ነኝ የሚለው አካል እንደሰማ ነው ሳምሪ የሚባል ቡድን አቋቁመው ከገደሉ ካረዱ በኋላ ነው ሸሽተው ሱዳን የገቡት ነው የሚለው። ሱዳን ከገቡት ህፃናትና ሴቶች የሉም ነው የሚለው። ዩናይትድ ኔሽንስ ወይም ሌሎቹ እንዳሳዩት ደግሞ ሴቶችና ህፃናት ይበዛሉ ከስደተኞቹ። ከእርድ ሸሽተው
ሲታረዱ አምልጠው ተርፈው እዛ እንደደረሱ እንጂ እንዳረዱ የሚያሳይ ምንም ማስረጃ የለም። ራሳቸው በጣም በትራውማ በጣም ሼክናፕ ናቸው። በጣም ነው የሚያሳዝኑት። እንግዲህ እግዚአብሔር ይድረስላቸው። አሁንም በኢትዮጵያ ውስጥ ያሉ በትግራይ ውስጥ ያሉ የተራቡ እንግዲህ 5 ሚሊዮን ህዝብ ረሃብ በፊቱ ተደቅኖበታል። እግዚአብሔር ይድረስለት። የክልሉ ቱሪዝም፣ ጤና፣ ትምህርት ዘርፍ ሁሉ በየትኛውም መልኩ ኢኮኖሚው በግብርና ሳይቀር በኢንዱስትሪ በሁሉም ነገር እንዲኮታኮት ሆነ ተብሎ የተሰራ ሳቦታጅ ነው ያለው። ውድም ተደርጓል፣ ወድሟል። እንግዲህ መልሶ ማቋቋም የሚጠበቅብን ነው። ከሁሉ በላይ ግን እንዳለው የሚያሳዝነው የሞተው ነፍስ ነው። ከሁሉም በላይ ደግሞ የሚያሳዝነው ይህ ሁሉ የሆነው በጭብጫቦ ተደግፎ ነው መሆኑ ነው። ካጨበጨበው ቆሞ እስካየው ድረስ ፊት ለፊት ከገደለው እኩል ተጠያቂ ነው የሚሆነው። ሚዲያዎቻችን እና እንግዲህ ህዝባችን አጨብጫቢ መሆኑ የታወቀ ነው። እንግዲህ ፖለቲከኞቻችን አንዳንድ ዲያቆን ተብዮችን እዚህ ውስጥ ሆነው ማጨብጨባቸው አልቀረም። እንግዲህ ፍርድ ከላይ ነውና እግዚአብሔር አምላክ ለሁሉ ምህረት ያወርድልን። በጣም የሚያሳዝን ነው። እነዚህ እንደዚሁ አይታችኋቸው ሊሆን ይችላል በማህበራዊ ድረገጽ ከተገኙ ፎቶግራፎች፣ ምስሎች እና ተንቀሳቃሽ ምስሎች፣ ቪዲዮግራፎች ታዩ ዘንድ ታዝኑም ዘንድ ያለው በገንዘቡ የሌለው በሐዘኑ እንግዲህ ከተጎዳው ህዝብ ጋር አብሮ ይሆን ዘንድ ለዝክር ነው። ታሪኩን ለማስታወስ ያህል እነኚህን ቪዲዮዎችና ምስሎች አካተንላቸዋል። ብዙዎች እንግዲህ ያዝነዋል። ምን ታሪክ ነው የምንነግረው ለልጆቻችን ብለዋል። የተፈጠረው መንገድ ነው። ሰይጣን ያደረባቸው ጉልበተኞች እንደዚህ ያደረጉ ነው። ሌላ ምን አለ? ስለዚህ እግዚአብሔር አምላክ ያያል፣ ይፈርድማል። እግዚአብሔር ያጽናቸው። እንደዚህ ካለው በጣም አሳዛኝና አስከፊ ነገር ይጠብቀን። እግዚአብሔር አምላክ ይጠብቀን። ሰውም ሁሉ እንደየእጁ ስራ ዋጋውን የሚቀበል ነውና አያሳስብም። ለግፈኛ እንግዲህ ይከፍለዋል። ምስኪኖችን እንግዲህ ነፍስ ይማር፣ በሕይወት ያሉትንም እግዚአብሔር አምላክ ይጠብቅ። እግዚአብሔር አምላክ ከእናንተ ጋር ይሁን። አጆሁም ይነጋለን፣ አይዞን እና በግድ ለማስገንጠል በሚመስል ሁኔታ ነው የተገፋው ይህ ህዝብ። ግን እውነተኛ ኢትዮጵያዊ በመሆኑ መገንጠል አይደለም። ኢትዮጵያንም ተቀይሞ አይቀርም። ደም መክፈል ልምዱ ነው። 8000 ዘመን ሙሉ ደም ሲከፈልበት ሰማዕታት ሲሰዉበት የኖረ ምድር ነው። እንዲሁ ህዝብን ለመቀስቀስ የተደረገው ወልቃይት የገሌ ነው፣ ራያ የገሌ ነው የሚለው ሁሉ ከንቱ ነው። እንደው ቀድሞ በሄደ በመሰረተ በቆረቆረ ከሆነ አዲስ አበባ ድረስ ጎንደርንም ወሎንም ሁሉ እንግዲህ የቆረቆረው ዛሬ ኢትዮጵያን የምንላትን ብቻ ሳይሆን እስከ አረቡ ድረስ ያለው በአክሱማውያን ዘመን የተሰራ ነው። ይህን ታሪክ የሚያውቀው ነው። ጥምቀትን ያመጣ ያጠመቀ እንግዲህ ዛሬ የምንወደውን ማህሌት አቋቋም ያስተማረ ቅኔ ድጓን ያወረደ ህዝብ ነው። የቅዱሳን ምድር ነው። ግን አንድ ሰው የመነኩሴ ቀሚስ ለብሶ ተያዘ ሲባል እልል ያለው እንግዲህ የኢትዮጵያ ህዝብ እውቀት አንሶት ነውና ይቅር እንለዋለን። ይቅርም በለው። እንዲህ ሲባል ሰው የመነኩሴ ልብስ ለብሶ ተያዘ ሲባል የት ገዳም ተያዘ፣ ገዳም ተበርብሯላ፣ ገዳም ተደፍሯላ ብሎ መጠየቅ መቻል ነበረበት የኢትዮጵያ ህዝብ። እንግዲህ በዚህ ወረራ መረጃዎች እንደሚያሳዩት ከ1000 በላይ ካህናት ተገድለዋል። ደብረ ዳሞ በመድፍ ተመቷል። አማኑኤል ቤተ ክርስቲያን፣ ነጃሺ መስጊድ፣ የሃይማኖት ተቋማት ወድመዋል። ትምህርት ቤቶች፣ ሆስፒታሎች ተዘርፈዋል፣ ተደብድበዋል በቦምብ ንጹሃን ተገድለዋል፣ ሴቶች ተደፍረዋል። እዚህ ነው ግባ አይባልም። ከፍተኛ ጉዳት ደርሷል። ህዝቡ ሞራሉን እንዲወድቅ ተደርጓል። መልሶም ለማቋቋም ረጅም ጊዜ ይፈጃል። እግዚአብሔር አምላክ እንግዲህ ይጨመርበት። እግዚአብሔር አምላክ ይጨመርበት። አይዞ መርዳት የምትፈልጉ አሁን እንግዲህ መርጃ መንገዶች የተመቻቹ ስለሆኑ ያላችሁን መላክ ትችላላችሁ። እንግዲህ ይሄ ነው። እስካሁን ዝግ ሆኖ ቆይቷል። ቦታውም የውጭ ሀገር እርዳታዎችም እንዳይገቡ አሁን እየተከፈተ መሆኑን ነው መረጃዎች የሚያሳዩት።
ሁሉም ያለውን እንግዲህ በማዋጣት መላክ ይችላል። መጥፎ ታሪክ ተጽፏል። ከባድ ግፍ ተፈጽሟል። አሳዛኝ አሳፋሪ ድርጊት ተፈጽሟል። የተቃጠለው ይሄው አንሰው ምንድናችሁ ውጡ አሉን። እኛ ገበሬ ነን፣ እኛም ያቻ አሮጌ ነን፣ በሽተኞች ነን፣ መውጫ አጥተን ተባራሪ እንዳያገኛችሁ አሉና እዚህ ቁጫን ስንል ውጡ አሉን። ወጣነ ቁጫነ ሴቶቹ ወደ ኋላ አርገው ወንዶቹ በፊታችን በቃ ግብ ግብ አርገዋቸው ሄዱ። ምን እንበል እዚያ አሪውን ወድ ብንደል አንዱ ብንደል ማን ይደርስልን? እዚያው ተዘግተን ሬሳ ጋራ ወለን አድረን እዚያው በሁለት ቀናችን ወጣን። ምን እናለቅሳለን? ራሳችን ፈርተ እየተንቀጠቀጥን እንዲህ ብለን ተጨብጠን ማልቀስ አለ? ዝም ብለህ እንዲያው እንዲህ ጭብጥ ብለህ ዝም ነው። A Dutch journalist from Belgium has been permitted to report in Tigray for the first time. The journalist is simply allowed in areas where the fighting is not taking place and also where the Amhara militias are present. Although what the journalist reports is nothing new because Dr. Debretsion Gebremichael already told the world in the beginning that Eritrea is involved in the war and they have been involved in widespread looting and killing civilians along with Abiy's forces. Dr. Debretsion Gebremichael also said the war was descending into an ethnic war. The journalist only confirms what Dr. Debretsion Gebremichael said at the beginning of the war. For example, in Shira, the journalist shows the looted hospital called Suhul Hospital, as you can see in the video. 2 wounded civilians lying in bed have no one to care for them. The doctors and nurses are either killed by the Eritrean and Abiy's forces or fled in fear of their lives. All the medicine and medical equipment are looted by the Eritrean forces. The man says the woman has an open wound cut from artillery strike shrapnel that was supposed to be sewn by doctors. But there are no medics around to put stitches and care for her, and her cut wound still remains open. Also, the mother of 2 said she was hit by shrapnel from the artillery strike from the Eritrean and Abiy's forces. She says some of them died who were hit next to her. One of her breasts is cut. Also, her little daughter was hit by shell shrapnel, as you can see her face. Her wound is infected because there are no medics to care after her wound. Still, both Abiy and Isaias are spreading propaganda to the world to hide their war crimes and crimes against humanity by saying no one is killed and Eritrea is not involved. Not only that, they are hiding their crimes by the ongoing communication and internet blackout. They are still killing civilians and raping women and young girls in the different parts of Tigray. And what's even worse is the Abiy's administration is still blocking humanitarian assistance to the Tigrayan people who are in dire need of food, water, medicine, and electricity, and let alone access to telecommunication and internet. Basic needs are systematically being denied to further kill civilians by inducing mass starvation. There's no blackboard or chalk or notebooks, but there's a sparkle of hope in the eyes of these young Ethiopian refugees trying to start a new life amid the toughest of conditions. The makeshift school at the Rakuba camp is sponsored by the Norwegian Refugees Council. One of the things we're trying to do is to help give them a sense of normalcy, a bit of sense of stability by setting up some temporary learning places so they can have some
classes every day, something to do but also something to learn from in this really chaotic period of their life. So far we've set up 10 classes, there'll be 2 shifts a day. We hope that is about 800 children that we can help in the first instance. There's probably going to be a few thousand children already. There's an estimated 3,000 children in this camp. Many of them had their education disrupted when fighting broke out between the Ethiopian Federal Army and the Tigrayan People's Liberation Front a few weeks ago. They were forced to flee with their families. Relief agencies speak of a number of unaccompanied children in need of special care. Some are showing signs of trauma. Others are barely coping with the sudden change in their lives. Some have had it even worse. The Letta Sultan hasn't been able to find any trace of his wife and 2 young daughters since the first raids on the Tigrayan town of Humera by the Sudanese border a few weeks ago. I just couldn't find them. They could be dead or alive, but there's no idea what happened to them. I was not home when the attack took place. People fled in every direction they could. My family is gone. We're still at the Rakuba camp, and yes, suddenly it looks like an old place. For some of the old Ethiopians here, it's history repeating itself. That's because back in the 1980s, this building served as a school for some of them as child refugees. In the 1980s, refugees came here fleeing a famine that coincided with and resulted from years of fighting between Tigrayan rebels and the central government of former communist dictator Mengistu Haile Mariam. The animosity that conflict had created still lingers today. Here in the camp, Tigrayans are teaching their children in English, not Amharic, which is the main official language of the Federal Republic of Ethiopia, a sign of the mammoth task ahead for Prime Minister Abiy Ahmed in his effort to restore national unity. وحيلي قنبلين عن تاقر ما دنبي نعايز تحني تسطح حبكنا مرعد عودي داندير وقيلوا مخبن لاقانا ساريت وريدوا وجوعاني انتايك لوزوا وجوية وشاد قزاينات خبرتنا تي محرق عياليك عودنا بدحر بيت كم زي خد كلكي ناقدو قيت عيني كم زي أتخلكي وابوت صبا خفتي كم زي ملاك خلكي دا سيد الدسبي سمر عدد كي كم زي حلف كلكي زمن كفي أدو قفا بغاحلون كاف كسنلكي بلغد فؤاني عفر دربيلكي مغزا غزايدو وانا خونلكي عيني بادم ملئ قلح خيب لكي سراقي سدران عدركي وانتا دمنيا بحكي سراقي سدران عدركي وانتا دمنيا بحكي سبل حرس تاكوعي حريمنا ويكتقور تمتلا حاسينا زرق فاسيس قريون أبقبنا عودة يقى
قرويه فريات نايقال سي اي صلاح ندتي مريض زبلع سب كوين ازخر حاري سلسليسي خم زيد قحوخي زرقي فحبيلي خم زيد تستخوخي والكالا سقر هوي دوم باتلينكي داو الشهابيبو طابون هابيسو عاتر وانتريفو دبل تترئيسو عفيت أولو نعام وليسو هساون تقلعون تايخونو بلكي من كبايلو مس حمدي چكينكي كفودوغ نيوكي زلمد تخلاقي هساون تي خمقوت لرقفو شويت زعد ميقوم تاي حلفو سأن أخلب بغتو ترفو خويني حدر امنتا ترقيسو وشتات بادي من قرقر عفريسو عدو بقر مقيق ودامس حقفت حسان كتا عنقل نين نزن تتبل كاب اغلق قديم ወዴትም ያመራ እንደሆነ አቅጣጫውን በሚመለከት ምን ማድረግ እንደሚገባን እንደ ትግራይም ሌላው ህዝብም ጋር ከሌሎች የኢትዮጵያ ብሔር ብሔረሰቦችም ጋር ምን መስራት እንደሚገባን ማን ነው ያወቀው? እስቲ በአደባባይ ከፈት እንትኑ መድረኩ በአደባባይ ለምን ይዘጋል? አምባገነኑ የአብይ አህመድ ቡድን በትግራይ ህዝብ ላይ ግልጽ ጦርነት መጀመሩን ዓለም አቀፍ መገናኛ ብዙሃን ዘገቡ። ያለ ይሉንታ በአደባባይ ጦርነት በማወጅ በተግባር ታንኮችን አውሮፕላን እስካሁን አውሮፕላኖች በማሰማራት የትግራይን ህዝብ በመጨፍጨፍ ካልሆነ በስተቀር በመግደል ካልሆነ በስተቀር ማንበርከክ እንደማይቻል የገባቸው አምባገነኖች የሰሩትና ከዛም በላይ كداناي سماي طعم زناخن ساقير وغلاي عبيدي سلا جنوغاي سلا غرورا سلا قفوعات سلا منسي سلا سدودات سلا وصوعات عبيد نبلا عبيد نبلا سبحان الله قبريل ملاخ بسبب السرا تقدوس مستير قبل الباترة نلعول عملاخ كم فغات كاينا وضح زيلا عدى تحتنا نبعتها زرا عدى ما نساي نبعتها زرا صبغت تقول باب نبعتها زرا عابيت نبلا تعمت مريم مبريه سلام مدحان يالم وهاب سلام عابيتي سلا جنوغان سلا قدامات سلا زوم كهنات سلا دناقن سلا حصانا عابيتي عابيت نبلا سايكا سانو كلو قالو سلا شبتفاع سلا وفارو سلا حدانا سلا وفارو سلا صحافتي سلا زمارو عابيتي عابيت عابيت ننت سلام ننت دحنت عابيت نبل عابيت نبل عبد
تايدي أدليا أنت أكتبن دوي لاب قدل دوي لاب صدفي دوي لاب قدل تايدي أدليا تايدي أدليا تايدي أخوينا أنت أكتبن أنت أكتبن اسقمون بلي اسقمون بلي نجزينا اسقمون بلي اسقمون بلي نجزينا أبياتين بلوم أبياتين بلوم كوك حلنا أبياتين بلوم اسقمون بلي كوك حلنا اسقمون بلي اسقمون بلي خبر حلنا